የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች አሁን የተሰሙ ሁለት መረጃዎችን ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግታችን ፍጻሜ አብራችሁን ቆዩ። አሜሪካ ጦሯን ወደ ኢትዮጵያ ትግራይ ላስገባ በሚላ ቀረበችው ጥያቄ ከኢትዮጵያ መንግስት ምላሽ እንደተሰጣ ተገልጿል። በእስላ የሚገኙት ጋዜጠኞች ወደ አዋሽ 7 መወሰዳቸውን ፖሊስ አስታውቋል። አሜሪካ ጦሯን ወደ ትግራይ ክልል ለማስገባት ያቀረበችው ጥያቄ በዶክተር አብይ መንግስት ተቀባይነት ሳያገኝ መቅረቱ ተገልጿል። አሜሪካ በውጭ ጉዳይ ሚኒስትሯ በኩል ወታደሮቿን በትግራይ ክልል እንድታሰማራ ኢትዮጵያን ከሳምንት በፊት መጠየቋ ተነግሯል። የጆይ ባይደን አስተዳደር በትግራይ ክልል አሁንም የሰብአዊ መብት ጥሰት እየተፈጸመ ይገኛል በማለት በክልሉ ሰላም ለማስፈን አሜሪካ ወታደሮቿን ለማሰማራት ፍላጎት እንዳላትና ከበርካቶችም ጥያቄ እየቀረበላት እንደሆነ አስታውቋል። የኢትዮጵያ መንግስት ለጆይ ባይደን አስተዳደር በጻፈው ደብዳቤ አሜሪካ ወታደሮቿን በትግራይ ክልል ላሰማራ ማለቷ የኢትዮጵያን ሉዓላዊ ዊነት የሚጥስ መሆኑን በመግለጽ ጥያቄውም ተቀባይነት የለውም ማለቱ ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ባደረጉት ንግግር በኢትዮጵያ ውስጥ ጉዳይተኛውም አካል ጣልቃ ገብነት እንደማይቀበሉ ማስታወቃቸው ይታወቃል። የውጭ ጉዳይ ሚኒስቴር ከወር በፊት በሰጠው መግለጫ ደግሞ አሜሪካ አላስፈላጊ ጣልቃ ገብነቷን የማታቆም ከሆነ ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት ታጤነዋለች ማለቱ ማይዘነጋም። የጆይ ባይደን አስተዳደር ከዚህ ቀደም የፌደራል መንግስቱ በትግራይ የጀመረውን የህግ ማስከበር እርምጃ እንዲያቆም ሲጠይቅ ቆይቶ በመጨረሻም የዶክተር አብይ መንግስት ያቀረብኩትን ምክር ሐሳብ ተግባራዊ አላደረገም በማለት በሀገሪቱ ላይ ማዕቀብ፣ በባለስልጣናት ላይ ደግሞ የጉዞ እገዳ አድርጓል። ይባስ ብሎ የኢትዮጵያ ሰራዊት ከትግራይ እንዲወጣ በማስፈራሪያ ስትጠይቅ ቆይታ አሁን ሰራዊቱ ከትግራይ ክልል ሲወጣ እኔ ሰራዊቴን ወደ ትግራይ ላስገባ ማለቷ አሜሪካ ምን ያህል በኢትዮጵያ ውስጥ ጉዳይ ለመግባት ጥረት እያደረገች እንደምትገኝ ያሳያል ተብሏል። የፖለቲካ ተንታኞች በአሁኑ ሰዓት ኢትዮጵያ ከሩሲያና ቻይና ጋር የፈጠረችው ሁሉን አቀፍ ግንኙነት አሜሪካን እንዳላስደሰታት እየገለጹ ይገኛል። ተንታኞቹ ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ኢትዮጵያ ከአሜሪካ ጋር ያላት ግንኙነት መቀዛቀዝ ማሳየቱን የገለጹ ሲሆን፣ በሌላ በኩል ደግሞ የአሜሪካ ተቀናቃኝ ከሆኑ ቻይናና ሩሲያ ጋር ግንኙነቷን እንዳጠናከረች ገልጸዋል። ሩሲያና ቻይና በተደጋጋሚ በህዳሴው ግድብና በትግራይ ጉዳይ ከኢትዮጵያ ጎን መሆናቸውን በተደጋጋሚ ሲገልጹም ቆይተዋል። ይህ በእንዲህ ያለ አሜሪካ ጦሯን ወደ ኢትዮጵያ እንድታስገባ ጠይቃለች በሚል የቀረበው ሐሳብ የኢትዮጵያን ሉዓላዊነት የሚጥስ መሆኑ ተገልጿል። የህወሓት ደጋፊዎች ያቀረቡትን ሐሳብ የአብዛኛው ኢትዮጵያዊ አቋም በማስመሰል አሜሪካ ጦሯን ወደ ኢትዮጵያ እንድታስገባ ተጠይቀናል በሚል የቀረበው ሐሳብ የኢትዮጵያን ሉዓላዊነት የሚጥስ እንደሆነ በአዲስ አበባ ዩኒቨርሲቲ የህግ መምህር ዶክተር ማናዬ ዘገየ አስታውቀዋል። ዶክተር ማናዬ በአሜሪካ ኮንግረስ የአፍሪካ ጉዳዮች ንዑስ ኮሚቴ ሊቀመንበር ኬረን ባሰሞኑን ከአፍሪካ ህብረት ጋር ባደረጉት ውይይት በትግራይ ላለው ችግር አሜሪካ ጦሯን እንድትልክ ውጭ ባሉ ኢትዮጵያውያን ተጠይቀናል ብለዋል። የኮንግረስ አባሏ በውጭ የሚገኙ ጥቂት የህወሓት ደጋፊዎች ያቀረቡትን ሐሳብ የአብዛኛው ኢትዮጵያዊ አቋም በሚመስል መልኩ ማቅረባቸው ትክክል እንዳልሆነም ተገልጿል። የወታደራዊ ጣልቃ ገብነት ሐሳቡ ምስራቅ አፍሪካን የማተራመስ እቅድ መሆኑንም የገለጹት ዶክተር ማናዬ ከቀጠናው ሀገራት አልፎም የተለያዩ ፍላጎት ካላቸው ሀያላን ሀገራት
ሀገራት ብርቱ ተቃውሞ ሊገጥማት እንደሚችል ማመልክተዋል። የኮንግረስ አባሏ ባቀረቡት ሐሳብ በኢትዮጵያ ውስጥ ጉዳይ ወታደራዊ ጣልቃ ገብነት ማድረግ የሉዓላዊነት ህግ ይጥሳል ብለዋል። የብዙ የዓለም ሀገራት ትኩረት የሆነው ምስራቅ አፍሪካን የማተራመስ ሴራ መሆኑንም ጠቅሰዋል። ከዓለም አቀፍ ማህበረሰብ ሊኖረው የሚችለው ምላሽ ለአሜሪካ ከባድ ሊሆን እንደሚችልም ዶክተር ማናዬ ዘገዬ ተናግረዋል። በሌላ መረጃ በእስር ላይ የሚገኙት ጋዜጠኞች አዋሽ 7 እንደሚገኙ ፖሊስ ገልጿል። አካል ነጻ የማውጣት ማመልከቻ አስገብተው የነበሩት 14 የመገናኛ ብዙሃን ሰራተኞች በተመለከተ ፖሊስ ፍርድ ቤት ቀርቦ በሰጠው ምላሽ ግለሰቦቹን ወደ አዋሽ 7 ማዘዋወሩን አስታውቋል። ፖሊስ ለልደታ 9ኛ የፍትሐ ብሔር ችሎት ትናንት ሰኞ ሐምሌ 19/2013 ዓመተ ምህረት በጽሑፍ ባቀረበው ምላሽ ተጠርጣሪዎቹ በቦታ ጥበት ምክንያት አፋር ክልል ፈንታሌ ወረዳ አዋሽ 7 ኪሎ ወደሚገኘው ቅርንጫፍ መወሰዳቸውን ገልጸዋል። ለፈንታሌ ወረዳ ፍርድ ቤት በቀረበ አቤቱታም እስከ ሐምሌ 26 ድረስ ለምርመራ ጊዜ መፈቀዱንም ፖሊስ አክሏል። ለችሎቱ በማስረጃነት ተያዘው ለፈንታሌ ወረዳ ፍርድ ቤት የቀረበው የፖሊስ ማመልከቻ እንደሚያመለክተው ጋዜጠኞቹ ሰኔ 29/2013 ዓመተ ምህረት የጊዜ ቀጠሮ ተጠይቆባቸዋል። ፖሊስ ተጠርጣሪዎቹ በማህበራዊ ድረገጽ ማለትም በፌስቡክ፣ በዩቲዩብ፣ በቴሌግራም እና ዋትስአፕን በመጠቀም በውጭ አገር ከሚገኙ ግብረአበሮቻቸው ጋር በመሆን ህብረተሰቡ ላይ ጫና ለመፍጠር ብሔረሰቦችን እንዲጋጩ ህዝቡ ተረጋግቶ ስራውን እንዳይሰራ ጦርነት ቀስቃሽ መልእክቶችን አሰራጭተዋል የሚሉትን ጨምሮ በተመሳሳይ ወንጀሎች ጠርጥሬያቸዋለሁ ሲል ለፈንታሌ ወረዳ ችሎት አመልክቷል። የመገናኛ ብዙሃን አዋጁን በመጣስ ብሎም ህገ መንግስቱን በኃይል ለመናድ ሲንቀሳቀሱ በቁጥጥር ስር እንደዋሉ የሚያስረዳው ክሱ እነዚህን ወንጀሎች ለመመርመር ጊዜ ይሰጠኝ ሲል አመልክቷል። ሐምሌ 12 ተጨማሪ የጊዜ ቀጠሮ ይሰጠኝ ሲል የጠየቀው ፖሊስ በተሰጠኝ ጊዜ ውስጥ አከናወንኩ ያላቸውን ተግባራት ዘርዝሮ ለችሎቱ አቅርቧል። በዚህም ፖሊስ ተጠርጣሪዎችን ማናገር፣ የምስክርነት ቃል መቀበል፣ ማስረጃ ማሰባሰብ፣ ከመገናኛ ብዙሃን ባለስልጣን ማስረጃ መሰብሰብና ከመረጃና ደህንነት የቴክኒክ ማስረጃ የመጠየቅ ስራዎች ሰርቻለሁ ብለዋል። የቀሩ ከተባሉ ተግባራት መካከልም የተጠርጣሪዎቹን ቀሪ ግብረ አበሮች መያዝ መሆኑን ፖሊስ ለፈንታሌ ወረዳ ፍርድ ቤት ተጨማሪ ጊዜ ይሰጠኝ ሲል በጠየቀበት ማመልከቻ ላይ ጠይቋል። አካል ነጻ የማውጣት አቤቱታው እንደሚመለከተው ችሎት እነዚህን ሰነዶች ያቀረበው ፖሊስ የጊዜ ቀጠሮ መጠየቂያዎችን እንጂ በአፋር ክልል ፈንታሌ ወረዳ የሚገኘው ፍርድ ቤት ጊዜ ቀጠሮውን የፈቀደበትን ሰነድ አላያያዘም ተብሏል። በጉዳዩ ላይ ፖሊስ ይዞ የሚመጣውን መልስ ለመመልከትም ለፊታችን ሐሙስ ሐምሌ 22/2013 ዓመተ ምህረት ቀጠሮ ሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በእስር ላይ የሚገኙትን የኢትዮ ፎረምና የአሁን ሚዲያ ጋዜጠኞችና ሰራተኞች አያያዝ በሕግ አግባብ ሊሆን እንደሚገባው ማስታወቁን ቢቢሲ አስታውሷል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።